ኦሮሞ ኦሮሞ ማለቱ አንዳንድ ሰዎች ምን ያህል እንደሚዘገንናቸው በደንብ አውቃለሁ። ኦሮሞን እርግፍ አድርገን ትተን ኢትዮጵያ ብቻ ወይም ኢትዮጵያዊነት ብቻ እንዳንል ምክንያቱ ምንድን ነው ብለን ብንጠይቅ ይሻላል። ከዚህ በፊት ኦሮሞነትና ኢትዮጵያዊነት ተቃራኒ ናቸው ብለው ምንም አዋጅ ሳይወጣለት ምንም ትዕዛዝ ሳይደርሰን በድርጊት ግን እንደዛ የሚናገሩና ቢሄቪየራቸውን የሚያሳዩ አሉ። ዛሬም ሙሉ በሙሉ አልጠፋም። እኔ በአንድ አይነት ኢትዮጵያዊነት አምናለሁ። ኦሮሞነቴን ይዤ የምንቀሳቀስበት ኢትዮጵያዊነት እቀበላለሁ። ኦሮሞነትህን እደጃፍተውና ወደ ኢትዮጵያዊነት ካምፕ ልትገባ ትችላለህ ካላችሁኝ እዛ ቤት አልገባም። ኦሮሞነቴም ኢትዮጵያዊነቴም እኩል እንዳከብር እንዳንጸባርቅ መብት አለኝ ብዬ ነው የማምነው። አንደኛው በተለይ የኦሮሞነትን መብት ማጥቃት ከተጀመረ ኢትዮጵያዊነትንም አልቀበልም። ለዚህ ነው ኦሮሞ መልሰን መላልሰን ማንሳት ያለብን። ደግሞ ኢትዮጵያዊነት ሲባል ቁጭ ብለን በሕገ መንግስቱ ኢትዮጵያዊነት ምንድን ነው ብለን ያልተግባባንበት ጉዳይ ነው። ይሄ አሁን ያለው ሕገ መንግስት ትንሽ ቀርቧል። የቀረቡ ጉዳዮች ይኖራሉ እና እኔ ምርጫዬ ኢትዮጵያዊም ሆኜ ኦሮሞም መሆን ኦሮሞም ሆኜ ኢትዮጵያዊ መሆን ነው። አንዱን ተው ካላችሁኝ የምተው ግልጽ ነው። አንደኛው ጠያቂ አንዴ ኢትዮጵያን አፈርሳለሁ ብለህ ተነስተህ አሁን ደግሞ የኢትዮጵያን አንድነት እቀበላለሁ አልክ። ስትፈልግ የምትቀበልና ስትፈልግ የምትተው ነው ወይ ያለኝ መሰለኝ። አሁን ዜግነት ኮንዲሽናል ነው፣ በኮንዲሽን ላይ ተመሰርተው ነው። የሚያሟሉ የሚያከብርልህ መብቶች እስካሉ ድረስ ዜግነትህን ትጠብቃለህ። ያንን መብቶችህን ግን የሚጋፋ ሁኔታ ቢፈጠር ከቻልክ በእግርህ የምትችለውን ያህል ሮጠ ታመልጣለህ። ሌላ ድፍረት ካለህ ደግሞ አንተን መሰል የሆነ በሙሉ ከዛ ሁኔታ እንዲወጣ ትታገላለህ። እኛን እንደ ኦሮሞ እንደ አንድ የኢትዮጵያ ብሔር አልቀበል ያለ ስርዓት ላይ ነው የዘመት ነው። ዛሬ ኦሮሞነት በተወሰነ ደረጃ ተቀባይነት አግኝቷል። ለዚህ ቀይሬ ከኢትዮጵያ መገንጠል አሁን አያስፈልግም የሚለው ተመልሶ ሌላ አፋኝ ሁኔታ ኦሮሞነትህን ካላወለቅ ኢትዮጵያ ካምፕ መግባት አትችልም የሚል ሁኔታ ከመጣ እንደገና የመገንጠል ሁኔታ ለልጅ ልጆቼ አወርሳለሁ። በቃ በዚህ ሁኔታ